ጤና ይስጥልን ተመልካቾቻችን ይህ ናሁ መዳረሻ ነው ከሰዓቱ የመዳረሻ ዜናዎች ጋር እኔ ትዕግስት ንጉሴ ነኝ አብራችሁን ቆዩ 15ኛው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን የሀገር አቀፍ ሲምፖዚየም መርሃ ግብር ተካሂዷል። በመርሃ ግብሩ ላይ ንግግር ያደረጉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ኢትዮጵያውያን ብሔር ብሔረሰቦችና ህዝቦች ራሳቸውን ችለው በልዩ ውበት የሚፈሱ ወንዞች ናቸው ብለዋል። ይህ ውበታቸው ህብረ ብሔራዊነታቸውን ያያዘ የአንድነት መገለጫ መሆኑንም ጠቅሰዋል። በአሉም የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ውበት ማሳያ መሆኑን አንስተዋል። የህወሓት ቡድን እኩይ ኃይል ለማስወገድ ዋጋ ለከፈሉ የጸጥታ ኃይሎችና ዜጎች ምስጋና ማቅረባቸውን የኢትዮጵያ ዜና አገልግሎት ዘግቧል። በቤንሻንጉል ጉሙዝ ክልል መተከል ዞን 23 የጸረ ሰላም ኃይሎች ላይ እርምጃ መወሰዱን የዞኑ ኮማንድ ፖስት አስታወቀ። የመተከል ዞን ኮማንድ ፖስት ሰብሳቢ ኮሎኔል አያሌው በየነ ይፋ እንዳደረጉት በዞኑ ዳንጉራ ወረዳ ልዩ ስሙ ቁጥር 3 ተብሎ በሚጠራው አካባቢ ሰላምን ሲያውኩ በነበሩ ኃይሎች ላይ በተወሰደ እርምጃ 23 ጸረ ሰላም ኃይሎች ተደምስሰዋል። የመከላከያ ሰራዊት፣ የፌደራል ፖሊስና የክልሉ የጸጥታ አካላት በወሰዱት እርምጃ ከተደመሰሱ ሶስት የጸረ ሰላም ኃይሎች በተጨማሪ ለጥፋት ሲጠቀሙበት የነበረው 3 የጦር መሳሪያ በቁጥጥር ስር ውሏል። በአካባቢው የሚንቀሳቀሱ የጥፋት ቡድኖች በሰላማዊ መንገድ እጅ እንዲሰጡ በክልሉ መንግስት ጥሪ መቅረቡ ይታወሳል። የመከላከያ ሰራዊቱ መነሻና መድረሻ ኢትዮጵያ በመሆኗ ለህልውናዋ መከበር በታማኝነት ለማገልገል ዝግጁ መሆናቸውን የመድፈኛ ሻለቃ አባላት አልገቡ። ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት የ11ኛ ክፍለ ጦር 4ኛ ብርጌድ 1ኛ የመድፈኛ ሻለቃ አባላት የህወሓት ቡድንን እኩይ ድርጊት መክተው ድል እንደተቀናጁት ሁሉ ለሀገራቸው ሉዓላዊነት መከበር የድርሻቸውን ለመወጣት መዘጋጀታቸውን ተናግረዋል። የሰራዊቱ መነሻም መድረሻም ኢትዮጵያ ናት ያሉት ሻምበል ባሻ አሰፋ ግርማ ሰራዊቱ አሁንም ወደፊትም ለኢትዮጵያ የጀርባ አጥንት በመሆንና ለህገ መንግስቱ በመታመን ይሰራል ብለዋል። የሀገሪቱን ሉዓላዊነት ለማረጋገጥና ዳር ድንበሯን ለማስከበር እስከ ህይወት መስዋዕትነት ለመክፈል ዝግጁ መሆናቸውን አረጋግጠዋል። የደቡብ ክልል ጉራጌ ዞንና ኮንታ ልዩ ወረዳ ነዋሪዎች ለሀገር መከላከያ ሰራዊት 373 ሰንጋና 17 ሚሊዮን ብር ድጋፍ አበረከቱ። የጉራጌ ዞን ህዝብ 223 ሰንጋዎችንና 15 ሚሊዮን ብር አበርክቷል። የኮንታ ልዩ ወረዳ ደግሞ 150 ሰንጋዎችንና 2.2 ሚሊዮን ብር ሰጥቷል። ድጋፉ የህወሓት ቡድን በሀገር መከላከያ ሰራዊት ላይ በፈጸመው ጥቃት የተቆጣው ህዝብ አጋርነቱን ለማሳየት ያደረገው መሆኑ ተመላክቷል። የህግ ማስከበርና የህልውና ዘመቻው እስከሚጠናቀቅ ድረስ ድጋፍ እንደሚያደርጉ ኗሪዎቹ ቃል ገብተዋል። አሜሪካ ከሃይማኖት ነጻነት ጋር በተገናኘ ናይጄሪያን የጥቁር መዝገባ ውስጥ አካተተች። የቢቢሲ ዘገባ እንደሚያሳየው ዋሽንግተን የሃይማኖት ነጻነት ስጋት ተጋርጧል የሚያሰኝ ስጋት ሲያድርባት ሀገራትን የጥቁር መዝገብ ውስጥ በማካተት ታወቃለች። የአሜሪካው የውጭ ጉዳይ ሚኒስትር ማይክ ፖምፒዮ በናይጄሪያ ላይ ሀገራቸው ለምን ይህን ውሳኔ እንዳሳለፈች ዝርዝር ማብራሪያ አልሰጡም። በአንጻሩ የውጭ ጉዳይ ሚኒስትር መስሪያ ቤቱ ናይጄሪያ ሺአዎችን በቡድን በቁጥጥር ስር እያዋለች ነው የሚል መረጃ ማውጣቱ የሚታወስ ነው። የረመዳን ጾምን ህግጋት አላከበረችም በሚል በአንድ ግዛት የሚገኙ ሙስሊሞችን በቁጥጥር ስር መዋሏን አሜሪካ ይፋ አድርጋ ነበር። አሜሪካ ቻይናን፣ ሰሜን ኮሪያን፣ ፓኪስታንን፣ ኢራንን፣ ማይማረንና ሳውዲ አረቢያን በዚሁ የጥቁር መዝገብ ውስጥ አካታቸዋለች። አዲሱ የአሜሪካ ፕሬዝዳንታዊ ተመራጭ ጆ ባይደን የመጀመሪያውን ጥቁር አፍሪካ አሜሪካዊ ጀነራል የመከላከያ ሚኒስቴር አድርገው ሾሙ። ጆ ባይደን ጡረታ የወጡትን ጀነራል ሎይድ ኦስቲንን የመከላከያ ሚኒስትራቸው አድርገው መርጧል ሲሉ በርካታ መገናኛ ብዙሃን እያስነበቡ ይገኛሉ። ጀነራል ኦስቲን 67 ዓመታቸው ነው። ጆ ባይደን ወደ ነጩ ቤተ መንግስት ሲገቡ በተመሳሳይ ፔንታገንን የሚመሩ የመጀመሪያው አፍሪካ አሜሪካዊ ይሆናሉ። በኮሮና ቫይረስ ሳቢያ የዳቫስ ኢኮኖሚያዊ ፎረም ወደ ሲንጋፖር እንዲዘዋወር ተደረገ። የዓለም የኢኮኖሚ ፎረም በየዓመቱ በዳቫስ ሲካሄድ የሀገር መሪዎችንና የተለያዩ የንግድ ድርጅቶች መሪዎች ያሳትፋል። በስዊዘርላንድ የሚካሄደው ጉባኤ ወደ ሲንጋፖር የተዘዋወረው በኮሮና ቫይረስ ምክንያት አውሮፓ ላይ ስብሰባውን ማድረግ አደጋው አሁንም ከባድ በመሆኑ ነው። ፎረሙ እንዳስታወቀው ጤናን ለመጠበቅና ደህንነትን ለማረጋገጥ ታስቦ ነው ወደ ሲንጋፖር እንዲዘዋወር የተደረገው።
የኮሮና ቫይረስ እየጨመረ በመሄዱ በአሁን ወቅት ስብሰባውን ለማካሄድ ተመራጫው የሆነችው ሀገር ሲንጋፖር ናት ተብሏል። የሰዓቱ የመዳረሻ መረጃዎች እነዚህ ነበሩ። ከመረጃዎቹ ጋር ትግስት ንጉሴ አብሬያችሁ ቆየው። በምሽት የዜና ወጃ ሰዓታችን እነዚህንና ሌሎች መረጃዎችን በስፋት ይዘን እንመለሳለን። እስከዚያው ሰላም ቆዩልኝ።